አሰላሙ አሌይኩም ረህማቱላሂ ወበረካቱ እድና የተከበራችወድ የያአርሴ ቻናል ተከታታዮች በሙሉ እንደምን አላችው ኔጋ ሁሉ ሰላም ነው ዛሬ እንግዲህ እንደምትመለከቱት ለፊታችን በጣም ምርጥ የሆነ ውህድ ይዤላቸው መጥቻ አለሁኝ እንደምትወዱት ደግሞ ተስፋዬ ነው ማለት ነው እንሻአላህ እንግዲህ ያው እኔ የተጠቀሜበት በጣም የጠቀመኝ ወላሂ ነው መላችሁ በጣም አሪፍ ነው እኔ አንድ ነገር ስነግራችሁ ለራሴ ተጠቀሜበት እንጂ ዝም ብሎ ሳልጠቀምበት ብቻ ከሚዲያ ላይ አግኝቸው አይደለም የማስተላልፍላችሁ ማለት ነው እኔ ተጠቀሚበት ጥሩ የሆነ ለፊቴ እንደዚህ ጠቋቁር ጠቋቁር ነገር ወጥቶብኝ ነበረ ያው ታውቃላችሁ እኛ አረብ ሀገር ያለን ሰዎች ብዙ ነገሮችን እንትን ኬሚካል ያላቸው ነገሮች ስለምንጠቀም ፊታችን ይበላሽብናል ማለት ነው አጋጣሚ በሆነ ጊዜ ላይ ተበላሽቶብኝ ነበረ ይሄ ተጠቅሜበት ተጠቅሜ አኔ ተሽሎኛል ማለት ነው ለእናንተ ይጠቅማቸዋል ብዬ ነው ይሄኛው እንደምትመለከቱት እ። እቺኛው እንትን ጨምር ያለው ማለት ነው እዚህ ውስጥ ምን ማር ማለት ነው ማር ጨምር ያለሁኝ እዚህ ውስጥ አንድ ማንኪያ ትንሽዬ ማንኪያ ማር ጨምር ያለው እዚህ ጋር ዘባዲ ያስፈልጋል እቺ ደግሞ ዋናውናት ውናት እቺ ዋና ውናት ሎሚ ግማሽ ሎሚ አለኝ እዚህ ጋር ቲማቲም አለኝ እቺ ናት ዋናዋ ማለት ነው እቺ ሮማን ታቁታላችሁ ማለት ነው ሮማን ሮማን ናት እቺ አረብ ሀገር ያላችሁ ሁላችሁ ልታቆን ትችላላችሁ ይሄ ደግሞ ይሄኛው እንደምታዩት ብዙ ጊዜ ሞልተን ነበረ የቤት ልጅቷ ነው ምንጠቀመው አብረን ማለት ነው እና ይሄ ምንድነው ልትሉኝ ትችላላችሁ ማለት ነው እንደምታዩት እቺ ሮማን እቺ ሮማን እቺኛዋ የእሷ አንትን ናት እንትን ማለት ነው ልጣጭ የእሷ ልጣጭ አጥበዋለሁ ስንጠቀሙ የውስጡ ምግብ ነው እንበለዋለን የላይኛው ቆዳዋን ልጠውና ልጬ አጥቤ አደራርቀዋለሁ ማለት ነው አጥበን እናደራርቀዋለን ከደረቀ በኋላ እንፈጫዋለን ማሽን ላይ ማለት ነው ወላ የተጠቀሙበት በጣም ትጠቀሙበት አላችሁ ማለት ነው ምንም አይነት ኬሚካል የሌለው ከኬሚካል ነፃ የሆነ ማለት ነው ፊታችን ወላ አመት አልፎናል ማለት ነው እኔና ልጅቷ እንጠቀመዋለን ሁሌ አንዳንድ ይበቃላ አደለ አልፎ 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 እንጠቀመዋለን ሁሌም ብትጠቀሙ ደግሞ በጣም ለውጥ ታገኙበታላችሁ ማለት ነው በቃ ሴቶች ስንባል አንዳንድ ፊታችን ። እዚህ እንትን ስንሆን ጊዜ ያ ቡጉሮ ምናምን አንድ ይወጣብናል ብዙ ሰው የሚወጣበትም አይወጣበትም ይኖራል ማለት ነው እና ያ ሲወጣብን ደግሞ ፊታችን ጠባሳ ጥሎብን ይሄዳል ማለት ነው ያ ጠባሳ ጠቋቁር ይሆናል ጠቋቁር የሆነው እንዴት ነው ማጠፋው በምን ላጥፋው እያላችሁ በቃ ሎሚ ምን ምን ፒኪን ሶዳ ምናምን ትንስትሉ ፊታችሁ በጣም የምታበላሹ ብዙ ትኖራላችሁም ከኔም ጭምር ማለት ነው እና ኬሚካል የሌላቸው ነገሮችን ቤት ውስጥ እንዴት በንጽህና ይዘን ራሳችን እንትን ብለን ሀታ እንትን ላይ ሰደሪያ እንትን ውስጥ ታገኙታላችሁ የሩማን ዱቄቱ ካላችሁ በደረም ያኔ በአረብኛ ማለት ነው እሱ ካላችሁ ታገኛላችሁ ማለት ነው እንትን ውስጥ እና ይሄ ክስታችሁ መጠቀም ትችላላችሁ ማለት ነው እኔ ያው እዚህ ጋር ትንሽዬ ማር አርጌ ያለሁኝ ማለት ነው ብቻኛው ማለት ነው ትንሽ ያው እኔ የሚበቃኝን ነገር ነው ማደርገው እንጂ ኢስራፍ ነገሮችን መጠቀም አልፈልግ ማለት ነው እንደ ፊት የሚበቃኝ ነገር እና እዚህ ላይ ቲማቲ ማረግበት አለሁኝ እችኛዋ ላይ ቲማቲም ትንሽዬ ቲማቲም ውሃ ጨምራለሁኝ ያው ነገርኳቸው ዋና ወቼ ናት ብያቸዋለሁኝ ዋና ማለት ነው ከዛ በኋላ እዚህ ውስጥ በዚህኛዋ ፊት የምትበቃኝን ነገር ያው በአንድ ጄ እየቀረጽኩኝ ስለሆነ አይመቸኝ ማለት ነው ቆይ የውላችሁ ለፊት ያለች ብዬ ያልኩት በትንሽ ዬ ማንኪያ አንድ ማንኪያ ጨምር ያለሁኝ ማለት ነው ለፊት የሚትበቃኝ እንጂ የስራፍ ነገሮችን መጠቀም አያስፈልግም ማለት ነው ትንሽ ዬ ጠብታ ለይሙን ትንሽ ዬ ለይሙን ጨምሬበታለሁ ማለት ነው እቺ ደግሞ ዘባዲ ያለችኝ ዘባዴ ዘባዲ ታቆታላቸው እርጎ ማለት ነው ትንሽ ዬ እርጎ አድርግበታለሁኝ ለፊት የምትበቃኝ ማለት ነው ከፊታቸው ጭማሪ ነገር መስራት የለባቸውም ማለት ነው እኔ በቃ ለፊቴ ይበቃኛል ይሄ ለፊቴ በቂ ነው ማለት ነው እቀላቅላታለሁ በደንብ አድርጌ ቀላቅለው ከፈለጋችሁ ዱቄቱ እንትን መጨመር ትችላላችሁ የዱቄቱ ወተት መጨመር ትችላላችሁ ማለት ነው የውላችሁ እቺ ትንሽ ወፈር ማድረግ ትችላላችሁ ማለት ነው ትንሽ ወፈር ማድረግ ትችላላችሁ ወፈር እንዲልላችሁ እንደ ጠባጠብ ከፈለጋችሁ ማለት ነው ቀጠን ሲል ግን ወደ ቆዳችን ስር ገብቶ ቆዳችንም ውስጣዊ ያለውንትኑ ወደ ውስጥ ይገባል ማለት ነው ወፍራም ሲሆን ግን ቆዳችን ላይ ተለጥፎ ነው የሚቀረው ማለት ነው ግን ቀጠን ሲል እንደ ሎሚ የመሰሉ ቫይታሚን ሲዎች ወደ ውስጥ ወደ ቆዳ ገብቶ ባክቴሪያዎችን አጥፍቶልን ይወጣል ማለት ነው እና እንደዚህ መጠቀም ትችላላችሁ እኔ አሁን ለራሴ ስጠቀም ነው ለራሴ የምጠቀመው ነው ያሳየኋቸው ማለት ነው ትንሽ ነገር ይበቃችዋል ማብዛት አያስፈልግም አንድ ማንኪያ ሁለት ማንኪያ አያስፈልግም እኔ በዚቺ በሻይ ማንኪያ ትንሽ ይሄ ነው ያደረኳት ማለት ነው ትንሽ ጊዜ ብትጠብቁ ደግሞ ራሱ ይወፍራል ማለት ነው ትን የመወፈር ባህር ያለው እና እቺ ይሄች ናት ዱቄቱ እዚህ ውስጥ ነው እንትን ብዬ ያስቀመጥኩት ማለት ነው ማሩ እንደሆነ ያው ትንሽዬ ትልቅ ስለነበረ የሚበቃኝን ነው ይዤ የመጣሁት ማለት ነው ትንሽዬ የሻይ ማንኪያ ማር አንድ በትንሹ አንድ ያሳየኋችሁ በዚቺ የምትሆን የሮማን ፍሬ እንደዚሁ ዘባዲ ጠብታ ሎሚ እና ትንሽዬ የቲማቲም ውሀ በቃ እነዚህ ናቸው ከዚህ ሌላ መጨመር አትችሉም የዱቄት ወተት መጨመር ከፈለጋችሁ መጨመር ትችላላችሁ የሚመቻችሁ ከሆነ እኔ ግን ፊቴ ዘይታማ ስለሆነ እንደዚህ እንትን ነገሮች ወዝ ያላቸው ነገሮችን አላበዛም ማለት ነው ግንባሬ ላይ ግንባሬ ከግንባሬ በታች እንዲ እንትኔ ምናምን ጉንጬ ምናምን ትንሽ ደረቅ ያለ ነው ግንባሬ ጋር ግን እንትን ዘይታማ ነው እንደዚህ እንትን ያመነጫል ማለት ነው ስለሆነ ብዙ እንደዚህ ቅባት ያላቸው ነገሮች አልጠቀምም ማለት ነው እና እንደምትወዱ ተስፋዬ ነው ተጠቀሙበት በጣም አሪፍ ነው ወላሄ ነው ምላችሁ በጣም አሪፍ ነው እኔ ማይመቸኝ ነገር አነግራችሁ ማንኛውም ነገር ለራሴ የሞከርኩት ነገር እንጂ የሰው ልጅ የራሱ ሳይሞክረው በማንም ቦታ አምጥቶ እዚህ ጋር ተጠቀሙት ብሎ ቢላችሁ መጠቀም የለባችሁም በራሳችሁ ሞክራችሁት እንደዛ ስላችሁ ግን የእኔ ተመቸኝ ለሁሉም ይመቸዋል ማለት አይደለም ለእኔ የሚመቸኝ ለእናንተ ላይ ይችላል ለእናንተ የተመቻችሁ ለእኔ ሊመቸኝ ይችላል ስለዚህ ይሄን ይህን ማወቅ አለባችሁ ስለ ቆዳችሁ ቆዳችሁ ምን አይነት ነገር እንደሆነ ማወቅ አለባችሁ መጀመሪያ ቆዳችሁ ምን እንደሚያስፈልገው ለእናንተ ቆዳ ምን ተስማሚ እንደሆነ እንጂ አንዷ ብቻ ስለሆነ ነገር ለወታ ስለተናገረች ሁሉንም እናንተ መስራት የለባችሁ የእኔ ቆዳ ምን አይነት ነው ምንድነው የሚያስፈልገው ምን ብጠቀም እኔ ውጤታማ ሆናለሁ ፊቴ እንዳይበላሽብኝ ብላችሁ ማለት እንጂ ዝም ብላችሁ አምጥታችሁ ፊታችሁ ላይ መደርገም የለባችሁ ማለት ነው እና ከተመቻችው እንግዲህ ላይ አድርጎ ማለት ነው እንሻ አላ እንግዲህ እንዳልተመቻችሁ አስተያየታችሁ ጠብቃለሁ ማለት ነው እንደሚመቻችው ደግሞ ብዙዎቻችን ብዙዎቻችሁ አውቃለሁ ሎሚ አታብዙ ለፊታችሁ ሎሚ አታብዙ ምክንያቱም ሎሚ የማቃጠል ባህሪ ስላለው ፊታችን ቆዳችን ያለሰልስብናል በጣም ቆዳችን ስስ ይሆናል ማለት ነው እንደዚህ የሚያቃጥሉ ነገሮችን ለቆዳችን ስንጠቀም ቆዳችን የባሰ በሽተኛ ነው የምናደርጋት ማለት ነው ምክንያቱም ቆዳ በጣም ለስላሳ ናት የኛ የፊታችን ቆዳም ሆነ የሰውነታችን ለስላሳ ናት በዛ ለስላሳ ላይ የሚያቃጠን ነገር ስንጨምርበት ቆዳው የሆነ የመትከም ባህሪ እንትን የማለት ባህሪ ይመጣበታል እንጂ ለውጥ አያገኝ ማለት ነው ፒኪን ሶዳ አንዳንዶቻቸው ሀታ ግማ ዘንጀቢል ራሱ ተጠቀሙ የሚለዋሉ እና እንደዛ እንደዛ አትጠቀሙ የሚመቻቸውን ነገር ቆዳችሁን ለስ ለስለስ ያሉ ቆዳ ማይጎዱ ነገሮችን እሱን እንትን ብላችሁ ተጠቀሙ ማለት ነው ላችኋለሁኝ ውድ ሀገሬ ልጆች በያላችሁበት የአላህ ሰላም ምዝነት አይለያችሁ እንግዲህ አላህ ከእናንተ ጋር ይሁን በሌላ ቪዲዮ እስከምንገናኝ ድረስ መልካም ውሎ መኝላችኋለሁኝ ፈጣሪ ከክፉ ነገር ጠብቆ በሰላም ለሀገራችን ያብቃን ሀገራችን ደግሞ ሰላም አላ ያድርግልን ሀገር ሰላም ስትሆን ነው ሁሉም ነገር ላይ የትም አለም ላይ ስንሆን ደስተኛ ሁነን የምንኖረው ሀገራችን አላ ይጠብቅልን እንሻ አላ አላ ይጠብቃችሁ ሰላም አሌይኩም ወረህመቱላሂ ወበረካቱ